አቶ ደመቀ መኮንን ከፋኖ ጀርባ እንዳሉ ተሰማ አቶ ደመቀ መኮንን የተለያዩ አጋጣሚዎችን ተጠቅመውና ፈጥረው የስልጣን ግልበጣ ሙከራ አድርገው ሳይሳካላቸው እንደቀረም ተሰምቷል ከምክትል ጠቅላይ ሚኒስትርነትና ከብልጽግና ፓርቲ ምክትል ፕሬዚደንትነት በክብር የተሸኙት አቶ ደመቀ መኮንን በአማራ ክልል የሚገኘውን የፋኖ ታጣቂ ቡድን ከጅምሩ ጀምሮ ሲደግፉ ትጥቅና ስንቅ ሲያቀርቡ እንደነበር ተሰማም ለደህንነት ቢሮ ቅርበት ያላቸው ምንጮች እንዳመለከቱት አቶ ደመቀ መኮንን ከለውጡ ማግስት ጀምሮ ኩርፊያ ውስጥ የነበሩና በረቀቀ መንገድ ጠቅላይ ሚኒስትር አብይ አህመድን ለመጣል ሲያሴሩ እንደነበር ምንጮቹ አመላክተዋል ከቀናት በፊት ከደህንነት ምንጮቻችን ያገኘነው መረጃ እንደጠቆሙት ከሆነ አቶ ደመቀ ከለውጡ ማግስት ጀምሮ በአማራ ክልል ከሚከሰቱ ብጥብጦች ጀርባ እጃቸው እንደነበረበት ያመለከቱ ሲሆን የተለያዩ አጋጣሚዎችን ተጠቅመውና የተለያዩ አጋጣሚዎችን ፈጥረው የስልጣን ግልበጣ ሙከራዎችን አድርገው እንደነበርም አጋልጠዋል አቶ ደመቀ ከአቶ ገዷ እንዳርጋቸውና ከአቶ ዮሐንስ ቧያሎ ጋር በመተባበር የክልሉ መንግስትን መዋቅር በመጥለፍ በፌዴራል መንግስት ላይ ተቃውሞ ለማስነሳት ይሞክሩ እንደነበረም ተመላክቷል አቶ ደመቀ ልዩ ኃይል ከመፍረሱ በፊት ከክልሉ የጸጥታ መዋቅር የተለየ በራሳቸው የሚመራ የጸጥታ ኃይል ለማደራጀት እየሞከሩ እንደነበረም ተደርሶበታል አቶ ደመቀ መኮንን በመስከረም አባራ አሳሳቢነት በሚስጢር በርካታ የዩቲዩብ ቻናሎችን በሀገር ውስጥ በማቋቋም ሰርኬ የጠቅላይ ሚኒስትር አብይ አህመድን ስም ለሚያጠፉ ሰዎች ክፍያ ይፈጽሙ እንደነበርም የተደረሰበት ሲሆን ከእነዚህ መካከል ደግሞ በነ ሀብታሟ ያለው የሚመራው ኢትዮ 360 ሲቋቋም ጀምሮ በአቶ ደመቀ ይሁንታ እንደሆነ መረጃዎች መገኘታቸውን ምንጮቹ ጠቁመዋል አቶ ደመቀ ከሰኔ 15 የክልሉ አመራሮች ግድያ ከተማሪዎች እገታ ድራማ ከቤተ ክርስቲያን አባቶች ክፍፍል ጀርባ እጃቸው እንዳለበት የተነገረ ሲሆን አቶ ደመቀ ከእስክንድር ነጋ ጋር በተደጋጋሚ ይገናኙ እንደነበር ና ባልደራስ ለእውነተኛ ዲሞክራሲ ፓርቲን እንዲያቋቁም ድጋፍ እንዳደረጉም ታውቋል የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስጠነቀቁ አሜሪካ የህዋ ታጣቂዎችን ትጥቅ እንዲፈቱ ማሳሰቧ የተሰማ ሲሆን ተደጋጋሚ ትንኮሳ ሲያደርግ የነበረው ህወሀት ጦርነት እየቀሰቀሰ ነው የሚሉትን አትመኗቸው እያለም ይገኛል በኢትዮጵያ መንግስትና በትግራይ ክልል ኃይሎች መካከል ለሁለት ዓመታት የቆየው እንደማፋሳሽ ጦርነት ያስቆመውን የፕሪቶሪያው ስምምነት ገቢራዊነት ላይ አሸማጋዩ የአፍሪካ ህብረት በአዲስ አበባ የአፈጻጸሙን ግምገማ መጀመሩ የተሰማ ሲሆን የተባበሩት መንግስታት ድርጅት የአውሮፓ ህብረት ኢጋድ ዩናይትድ ስቴትስ በታዛቢነት ሂደቱን ይከታተላሉም ተብሏል የአሜሪካ ውጭ ጉዳይ ስሪያ ቤት ባወጣው ይፋዊ መግለጫ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሃመር ለሰባት ቀናት ለመቆየት ወደ አዲስ አበባ ማቅናታቸውን አመላክቷል አምባሳደሩ በአሁኑ ጊዜ በተባባሰው የአማራ ክልል ግጭትና የኦሮሚያ ክልል አለመረጋጋት ዙሪያ ሰላም ለማምጣት በሚቻልበት ሁኔታ ላይ ከኢትዮጵያ መንግስት ባለስልጣናት ጋር በቆይታቸው ውይይት እንደሚያደርጉም ተገልጿል ከዚህ በተጨማሪ አሜሪካ የትግራይ ተዋጊዎችን ትጥቅ ለማስፈታትና ለማሰናበት እንዲሁም ወደ መደበኛ ኑሯቸው መለስ ተግባር መካሆን እንዳለበት በመግለጫው አስቀምጧል ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ በህወሀት ስር ያለውን ከ27 በላይ ወታደር ትጥቃና አስፈታም ማለታቸው ይታወቃል ህወሀት ከቀናት በፊት በአሰራጨው መግለጫ ህወሀት ለጦርነት እየተዘጋጀ ነው ጦርነትም እየቀሰቀሰ ነው የሚል ዘመቻ ተከፍቶብኛል ሲል መውቀሱ ይታወቃል እነዚህ መግለጫዎችና መጣጠፎች ከእውነታው የራቁና ነጭ ውሽቱት ናቸው ያለው ህወሀት እንደዚህ የሚሉትን አትመኗቸው ማለቱም ይታወሳል የጦርነት ዝግጅት እያደርኩ አደለም ተቃዋሚ ፓርቲዎችን አትመኗቸው የሚለው ህወሀት በተደጋጋሚ በኮረም በራያ አላማጣ ታጣቂዎቹ በከባድ መሳሪያ የታገዘ ተኩስ ከፍቶ እንደነበረም ይታወቃል አሁን ደግሞ የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በፌስቡክና በኤክስ ገጻቸው ባጋሩት መልእክት ዘላቂ ሰላም እንዲሰፍን ከተፈለገ የፕሪቶሪ ሰራዊ ሰላም ስምምነት ሙሉ በሙሉ ተግባራዊ መደረግ አለበት ሲሉ ማስጠንቀቂያ መሰል ንግግር ተናግረዋል ከሰሞኑ በሀገር አቀፍ ፓርቲነት የተመዘገበው ብሔራዊ ባይቶ አባይ ትግራይ ባይቶና ፓርቲ ሊቀመንበር አቶ ክብሮን በረሃ ለጋዜጠኞች በሰጡት መግለጫ ከዚህ በኋላ ህወሀት የሚጀምረው ጦርነት ካለ የሚቀሰቅስ መሆርም ሆነ የሚዋጋ ወጣት አይኖርም ጦርነት ከፈለገ ራሱ ህወሀት ብቻውን ይዋጋ ማለታቸው አይዘነገም